ባላለ የመጣውት ካሰላ ነው እና እኔ ለብዙ አመት በጣም ማህፀኔን ያመኝ ነበር እና በጣም ፈሳሽ ፈሰይ ነበር ከዛን ሄጄ ስመረመር ካንሰር ያሳያል ሁለተኛ ደረጃ ላይ ደርሷል አሉኝ ከዛ ሲሉኝ ግዜ እኔ የትም አልሄድም እኔ አመንኩ ፈጣሪ ኢየሱስ ክርስቶስ ጥሎ አይጥለኝ ምንም አይነት ህክምና አልጀምርም እኔ ጌስታው ዝገባለሁ አልኩ የዛሬ 15 ቀን እዚ ጌስታው ዝመጣው መጥቼ አድሬ ቀዳሜ ለታ አንተ ጸሎ አርብ ለታ መጣውኝና ቀዳሜ ለታ ጸሎት አድርገህልኝ ከዛን እሁድ ለታ እዚ ጉባኤውን ተንተናልኩኝና ከዛ ጋር አፈር ዘገንኩኝና በውሃ በጠበጥኩኝና ጌታ ሆይ አንተ ትችላለህ እኔ ካሁን በኋላ ካንሰር የተባለ የለብኝም ድኛለሁ የዛሬ 15 ቀን መጥቼ መሰክራለሁ ግን እጄ ላይ ገንዘብ የለም ሳገኝ መጥቼ መሰክራለሁ አልኩኝ ከዛን እግዚአብሔር ሰው ልክ ወጥቼ መንገድ ላይ ስደርስ ከውስጤ የረጋ ነጭ ነገር ደም እየቀየጠ ከውስጤ ሲወርድ ብቻ ነው የታወቀኝ ከዛን እናቴ ጋር ገባሁኝና እናቴ እኔ እንድታብየ ነበር ሰይጣን በኔ ላይ አውጆ ነበር አረብ ሀገርም ጀምሬ ሁሌ በሽተኛ ነሽ ባላለሁ ዛሬ ግን የኔ አምላክ ሰርቷል ካሁን በኋላ እኔ ምንም አይነት በሽታ የለብኝም ስላ ልጄ እንዳፍሽ አርግልኝ አለች በጣም ተሰቃይና ታለቅስ ነበር ጣዋትና ማታ በርዘክታ ለማንም አልነገርኩ የጌናዲቱ ኢየሱስ ብቻ ነው ሚስጥሬንም ያቀው ከዛን እኔ ዝናሽ እዛ መድረክ ላይ ቆሜ መሰክራለሁ እኔን የፈጠረኝ እሱን የተቀበልኩት አምላክ እኔን አዋርደኝም በዚህ እድሜ ካንሰር ተብያለሁ ኳን ካንሰር ምንም አይነት በሽታ አይገኝብኝም አልኳት ከዛን ቀን ሄድኩኝና ተመረመርኩ እሁድ ለታ ጠጥቼ ያ ሁሉ ሲወጣ አድሮ ሰኞ ለታ ሄድኩኝና እኔ አላድርም አልኳት ማዘር እንዴት አለች ሄጄ መረመራለሁ እኔ እኮ ነጻ ተብያለሁ አልኳት ሄጄ ስመረመር ምን ቀምሰሽ ነው አለችኝ ክብር ይሁንለት ለኢየሱስ ደስ ያለው ለጌታ እልልታ ጭብጨባ ለችግረኛ ምስኪን መታሰብ በክፉ ቀን መአፍቃሪ ካለ ስለሷ ጌታ ይባረክ አሜን እኔ ሳይ በጣም ወጣትናትና ካላገባች ቢሄድ ነበር አግብታለች መንታን ወልዳለች አሜን ሰይጣን መጥፎ አይደለም ያ መንታ ልጅ የወለደው ማህፀን ላይ ካንሰር አስቀምጦ ነበር አሜን ልጆችሽ ያለ እናታ ያድጉ አሜን አሜን ኢየሱስ አሜን ገና ወጣትነሽ ገና ልጅነሽ አሜን አሜን ካንሰር አንቺ አይገባሽም አሜን እሷ እንደምትለው ከሆነ ቅዳሜ ተጸለይልኝ ሰኞ ሄጀ ቼክ ሳድርግ የለም አሜን እሺ ጉባኤ አንደ የለም ብለሰን የለም አሁን በጣም ደስተኛ ነሽ ጉባኤ ለጌታ ክብር ያመጣል አንቺ ወጣት ሆነ በያክን ቤት በካንሰር ምክንያት መስጠብሳቸዋልና ለነሱም ማልተፈልግ ያለሽ እኔ ለነሱ ማለት የምፈልገው ካኪምም የበለጠ ከምንም የበለጠ እዚ ቤት ወፍራም ቅባት አለሉና ከዚ ቤት ምንም ዘይትም ባይነካቹ ፓስተር ምንም ባይነካቹ እኔ አፈሩ ዘግኘ ነው እነቴ ዳንቁ አፈር ውጪ ዘግኘ ውሃ ውስጥ በጥብጬ ነው የጠጣሁት ሌላ ምንም አላረኩም ጌታ ሆይ ትችላለህ አልኩ ውሃ ገዛውኝ ውሃው ለአፈር ከፍንት ቤቱ አከባቢ እንደውም አብረን ጓደኛዬም እንዴት ካፈር ተጠጫለሽ አለኝ ያድነኛል እኔ አመንኩት አምላክ ያድነኛል ብዬ ጠጣው ጠጥቼ ገና ታክሲ ጠርቼ ታክሲ ውስጥ እንደገባን ነው ሲፈሰኝ ጀመረው ማለት ነውና እኔ እምላችሁ ካንሰር የሚኖርባችሁ ኤችአይቪ የሚኖርባችሁ ምንም አይነት በሽታ የሚኖርባችሁ የእግዚአብሔር ቤት መታችሁ ምንም ማታጡ እኔ ምስክር ነኝ እና እግዚአብሔርን አመስግኑልኝ ጌታ ይባረክ እርግጠኛ ነኝ ከዚህ ግቢ ከወጣችሁ በኋላ ሆቴል ገብታችሁ ብላ ብትባል እጅ ይቀፋል ቆሽሿ ተብሎ እሷ ግን አፈር ጠጣው ማለት ነው ምን አክል ብትጨነቅ ነው ጌታችን ምን አክል ቢያስጨንቃት ነው አፈር አይጠጣም በጣም ካልተቸገራችሁ ተጸልዩልኛል አመኛለሁ እኔ ግን የባሰ እንደ አፍርጥ ተወለስ ሲወጣ ግን የለን ተብያለሁ ተፈውሸ መጣው ያለች ነው አሜን ሁለት እጃችሁ ከፍ አርጉልኝ በኢየሱስም በእናንተ ቤት ካንሰር አይሰራም አሜን
HIV አይሰራ አይሰራ ያለ እድሜ አትሞትም አሜን ያለ እድሜ አትሞችም አሜን ያለ ጊዜ አትሞትም አሜን እስቲ አኔ ያለ ጊዜ አልሞትም እስቲ ያለ ጊዜ አልሞትም በኢየሱስም ያለ ጊዜ አትሞትም አሜን እንኳን ደስ አለሽ ምርኮሽ ይመለስ ፈጽሞ ሁሉ የጸና ይሁን በጌታ በኢየሱስም ከዚህ ከአዲስ አበባ ነው የመጣሁት ተሾማ ነው ስሜ ለኔ አራት ነገር እግዚአብሔር ያደረገልኝ ነገር አሳጥሬ ነግራለሁ ምክንያቱም 2012 ዓመተ ምህረት ባለቤቴ ወልዳ ያለች ጉንዳን ቤት ላይ አራሶና ያለች ቤት ላይ እኔ ስራ ሄጄ ቤት ላይ እንዳለ ወረራ ታኝታ ያለች ተነሰችና ሲታይ ይጮሃል ሸክሽ የሆነ ድምጽ ያሰማልና ኢባብን አንዱ ብላ ስትነሳ ሳሎኑ በሙሉ የለም በእንትን ቁጫጅ ሞልቷል ጉንዳን ጥቁር ጉንዳን ተነሳችና ከዚ የወሰደው ዘይት ነበር እዛንሳ ከዚ ከጎፋ ነበር ዘይት ይዘነደ ነበር ያንን ዘይት ወዝዳ ወሃጋ በጥብጣ እኔ አላየም የሚያይ አምላክ ስላለ የሐዋርያ እስራኤል ዳንሳ አምላክ እሱ የሚያመልከው አምላክ ኡነት እነን በመጠበት አቅጣጫ ከዚህ ቤት በቅጽበት ከዚህ ቤት እንዲያውጣ ብላ ያንን ከረጫች በኋላ ሄዳ ቁጭ አለችና ህፃናው ይዛ ቁጭ አለች የተወሰነ ጻላያችና ሲታ የለም በየት ደንደ እንደገባ አይተቁ ምን ቤት ግርግዳ ይሞላ በቅጽበት ውስጥ እግዚአብሔር ክብሩን ይውሰድ አሜን እሷ አራስናት ቤት ማንንም የለም ክብሩን እግዚአብሔር ይውሰድ ያንን ያደረገ ምድር የተጻላያ ዘይት ይዛ ረጫችና ከዛም በኋላ ትንሽ ደቂቃ ህፃኑ ውስጥ ገብታ ትጻልይ ጻልያችና ተመልሳ ስትመጣ የለም ምንም የለም በቃ ግርግዳ ባዶ ነው ክብር ለእግዚአብሔር ይሁን እኔ ደነገጥኩ ስልኩ ስለጠፋብኝ በስልኩ ሲቀርጻ ነበር ስልኩ ጠፍቶብኝ ነው ሁለተኛ ያ ልጅ 2014 ዓመተ ምህረት ህፃኑ በድንገት 8 ሰዓት ቁጭ ብለን ቡና እየጠጣን ያለን በቅጽበት ከሷ ላይ እንትን ወደቀና ዝምብሎ ሶፋ ላይ በቀን ሾሎ ከነ ወደቀ ሲሆን እኔ ላጥ አርገ ሲወዛ በጄ ላይ ሽንቱን ለቀቀነ በጄ ላይ በቀን ነፍሱ ወጣ ምን በቀን ደነገጠን ከዛም በኋላ ነ የእስራኤል አምላክ እሷ ታብዳለች የእስራኤል አምላክ እኔ ምንም አልተናገርኩም በቃ እንደዚህ አልገ ይጃለሁ ሞቷል ኦሬዲ ሞቷል ሽንቱን ለቀቀ ሞቷል ከዛን ዘይቱን ሮጥ ብላ ዘይቱን አመጣችና በአፉ ላይ አደረገች ከዛን ከ20 ደቂቃ በኋላ አይኑን ገልጦ አየኝ ክብር ለእግዚአብሔር ይሁን ከበለክዛብየር ይሁን ሃሌሉያ ከዛ ነው 2015 ዓመት ነው እንደገና ደሞ ሰኔ ወር እንደዚህ በሌሊቱ 9:06 ሰዓት አካባቢ ተኝተን ባለን በቃ እንትነውና ደነገጣ ሲደነግ ተነሰን ሲናይ በቃ ተነሰና ደነገጣ እኔ አቀፍኩት ከኔ እጅ ሰው ወሰደች ደከማ ከሷ እጅ እኔ ወሰድኩ ነፍሱ ሄደች በቃ በዚህን ሰዓት የት እንደዳለም ማጃ ቦታ ያለም የምንደው የት ነው ወዲ አምላኩ ጋር ማጮ ያለብን ሮጣችና ዘይቱ አለች ሮጣችና ያጂ ዚያን ዘይት አምጣችና ዋጋ የተጸለየ ዋና ዘይት አለ ቃላቃላችና ምን አረጋች ያንን በአፉና በጭንቅላቱ ላይ ታፈሳለች ሲታፈስ ከ20 ደቂቃ በኋላ አይኑን ገልጾ አያ ክብር ለእግዚአብሔር ይሁን እግዚአብሔርን አክብሩለት ጌታ ለዘላለም የተከበረ ይሁን ጌታ ለዘላለም ከፍ ይበል ኡነት ይህ ዘይት እንጃ ሰው ሌላ በሌላ ነገር ያያል ዘይት ትርጉም አለች ክብር ለእግዚአብሔር ይሁን ለሚያውቀው ሰው ለኔ ስለደረሰልኝ ለባለቤቴም ደርሷል ለልጆቼም ደርሷል ክብር ለእግዚአብሔር ይሁን የሱን ዝና ብቻ እናወራለን እሱ የሚሰራ ነገር ሁሉ ዝናውን እናወራለን ክብር ለሱ ይሁን አራተኛ ግንቦት 25 ዘንድሮ ሄጄ ከትምህርት ቤት ሁለቱንም አመጣውና ቤት አስገብቼ ታላቁ ሄደና ሶፋ ላይ ቁጭ አለ ቆልሞም ብሎ ታኛ ምን ሆነ አለ ምንም አለ ለኔ አንነግራለ እናቱ ስትመጣ አሞኛል አልጋ ላይ አውጭኛል አልጋ ላይ ወጣ የተወሰነ እስከ 12 ሰዓት በቃ ራሱን አገ ትኩሳት አለና እኔ መጣው 12 ሰዓት በኋላ እኔ ወደ ቤት መጣው የሆና ቦታ እጄም ሲመለስ ብቅ ምን እነኒ ይላ እነኒ መስላ ሰውነቱ ወዲያኑ በቃ የሆና ሽፍታ ሰውነቱ ቀይ ነው እነኒ መስላ ወዲያኑ አንድ ቦታ የሚያዝ ቦታ የለም አንድ ጊዜ አንድ ሰውነቱ ምን ጥቁር ከሰል መስላ በቃ ወዴት እንውሰድ እያየን ደረቀ በቃ ደረቀ ልጁ ወዴት እንውሰድ እግዚአብሔር አንተ ትችላለህ እየሰጣ አምላክ አንተ ነህ ቃል ያወጣ አምላክ ለሱ ቃል ዘርታል እግዚአብሔር
እንዴት ባጭ ሰይጣን እንዴት ይበላል ልጆቼናል ከዛ ሮጣችና ዘይት ተጸለየ ዘይት አለች አመጣችና ያንን ዘይት በጥብጣ ምን አረክ በሰውነቱ ለቀበች እኔ የሚያምነው እግዚአብሔር ሰጣኝ ይወስዳለው ካልኩ ውሰድ አከም ቤት ያለድን እኔ እምነቴ ነው ይሄ ስለዚህ ከዛም በኋላ ከሶስት ቀን በኋላ ምን ሆነ ከሱ ላይ እየተራገፈ በሶስተኛ ቀን ከሰመ ሙልጭ ብሎ ከሰመ የተላላባ እንጨት ታውቃለች እንደዚህ ሆኖ ቀረ ልጁ ግን እግዚአብሔር ተባረካዩን እግዚአብሔር ክብሩን ይውሰድ እኔ ምንም ምለው ነገር የለም በቃ ድምጽ ቃላት ስለማያጥርብኝ የደረሰልኝ እግዚአብሔርን አመሰግናለሁ እግዚአብሔርን አመስግኑለት ለጌታ ክብር ያመጣል እሰይ ሃሌሉያ